አሁን ደግሞ የሀገር ውስጥና የውጪ ስፖርታዊ መረጃዎች ወደናንተ የሚቀርቡበት ሰዓት ላይ ነን። መለሰ ግዛቸው ስፖርታዊ መረጃዎችን ይዘው እዚህ ስቱዲዮ ተገኝተዋል። መለስ ስፖርታዊ መረጃዎችን ማድረስ ይችላል። አመሰግናለሁ። በኢትዮጵያ ክልል ክለቦች ሻምፒዮና ውድድር እየተሳተፈ የሚገኘው ደንበጫ ከተማ አንደኛ ሊጉን መቀላቀሉን አረጋገጠ። በሐዋሳ እየተካሄደ በሚገኘው የክልል ክለቦች ሻምፒዮና የሩብ ፍጻሜ ጨዋታዎች እየተከናወኑ ነው። በቀዳሚው ጨዋታ የአማራ ክልል ክለቦች ደንበጫ ከተማና ቲሊሊ ከተማ ተገናኝተዋል። በአማራ ሊግ የማጠቃለያ ውድድር ሁለተኛና ሶስተኛ ሆነው ያጠናቀቁ ክለቦች ፍልሚያ በደንበጫ አሸናፊነት ተጠናቋል። ደንበጫ አንድ ለባዶ የታበት ጨዋታ ግብን በመጀመሪያው አጋማሽ ተቆጥራለች። ሌላው የአማራ ክልል ተወካይ ጎንደር አራዳ ከቡልቡላሜን 7 ሰዓት ሲል ጨዋታውን ጀምሯል። ካሸነፈም አማራ ክልልን ወክሎ የአንደኛ ሊግ ተሳታፊ ክለብ ይሆናል። በሌሎች የሩብ ፍጻሜ ጨዋታዎች መንጌ ቤንሻንጉል ከሱሉልታ በ9 ሰዓት ላይ የሚጫወት ሲሆን መታፈሪያ ክፍሌ ከደምቢ ዶሎ ያደረጉት ጨዋታ የ90 ደቂቃ ያለ ጎል ተጠናቆ በመለያ ዓመት መታፈሪያ ክፍሌ 4-3 አሸንፎ ወደ አንደኛ ሊግ መግባቱን አረጋግጧል። በወልዲያ ከተማ እየተካሄደ የሚገኘው የክልል ክለቦች እግር ኳስ ውድድር የከተማዋን የንግድ እንቅስቃሴ እያነቃቃ መሆኑን ነዋሪዎች ተናግረዋል። በንግድ ስራ ላይ የተሰማሩ አስተያየት ሰጪዎችም ከተማ አስተዳደሩ ተመሳሳይ ውድድሮች እንዲያመጣ ይገባል ሲሉ ጥሪ አቅርበዋል። አማኑኤል ጸጋዬ ከሰሜን ወሎ ዞን ዋና ከተማነት ተላቃ ራሷን የቻለች የከተማ አስተዳደር ወደ መሆን የተሸጋገረችው የወልዲያ ከተማ በ14 ቀበሌዎች የተዋቀረች ናት። በ2015 በተደረገ የህዝብ ቁጥር ትንበያም 124,000 የሚጠጋ ነዋሪ ህዝብ አላት። ከተማዋ እንደ ሌሎች የክልሉ ከተሞች ሁሉ የምትጋራቸው ችግሮች እንዳለ ሆኖ ባለፉት 2 ዓመታት የነበረው የሰሜኑ ጦርነት ይበልጥ ተጎጂ አድርጓት ቆይቷል። ተጎድቷል። እንቅስቃሴው ቀዝቅዞ ነበር፣ ተቆላቅሎ ነበር። አሁን ላይ ባለው ያገገመች ጥሩ እንቅስቃሴ ላይ ነው ያለችው። ካለፉት 7 ወራት ጀምሮ ወደ ቀደመ መልኳ ለመመለስ ለምትደክመዋ ከተማ ስፖርታዊ ውድድር የድጋፍ አካል ሆኗታል። ዘንድሮ የአማራ ክልል እግር ኳስ ሻምፒዮና በከተማዋ መካሄዱ አዎንታዊ አስተዋጽኦ እንዳለው በተለያዩ የንግድ ስራ ላይ የተሰማሩ ነዋሪዎቿ ያነሳሉ። የሀመር ካፌ ነው፣ ምኝታ ቤትም አለን፣ የእብናት እግር ኳስ ቡድን ነው ያሉት እዛ አሁን ላይ እና በደንብ እያስተናገድ ነው በምንችለው አቅም። አዎ ይንቀሳቀሳሉ፣ በከተማው ላይ እየተንቀሳቀሱ ነው። እኛም ጋር ቡና ይጠቀማሉ፣ እንቅስቃሴውን ጨምሮታል። የእግር ኳስ ውድድሩን ሲመለከቱ ያገኘናቸውና የከተማዋን መነቃቃት የተመለከቱ ወጣቶችም ይህን መሰል እንቅስቃሴ በቀጣይ በጎ ነገርን ይዞላቸው እንደሚመጣ ተስፋቸውን ገልጿል። የገበያ ማዕከሎችም ይሰራሉ፣ ብዙ ነገሮች እናገኛለን ብለን እናስባለን። በሆቴል ቤቶች ብኬር፣ በአልጋ ቤቶችም ብኬር፣ ውሃ ሻይ ቡናዎችን ይሽጡ የሚጠቀሙ ሰዎች ስላሉ በዚሁ አጋጣሚ ውድድርም ወደዚህ መምጣቱም ለከተማ ጥሩ አድቫንቴጅ ነው ብዬ አስባለሁ። የወጣቶችን ሀሳብ የሚጋሩት ነጋዴዎቹ ከተማ አስተዳደሩና የሚመለከታቸው አካላት ኢኮኖሚውን የሚደግፉ ሁነቶችን ወደ ከተማዋ ለማምጣት እንዲሰሩ ጠይቋል። ድጋሚ ውድድሮቹ እንደዚህ እንዲካሄዱ እንዲመጡ ለእኛም ለስራችን ለእንቅስቃሴው ከተማው ላይ ያለውም እንቅስቃሴ እድገቱም ጥሩ ነው እና በድጋሚ እንዲመጡ ቀጣይነት ቢኖረው ኢኮኖሚውም ማህበራዊም ብዙ ነው ጠቀሜታው። አካባቢ በኢኮኖሚው የተጎዳ ስለሆነ ስፖርተኞች ወደዚህ በሚመጡ ቁጥር ኢኮኖሚያችን እንዲያድግ ይሆናልና የከተማ አስተዳደሩም ይህን ቀጣይ እንዲኖር በስፖርቱም ይሁን በስብሰባም በተለያዩ እንትኖችም እያካሄደ እኛም ለማዘጋጀት እንትን እንሞክራለን። የደሴ ከተማ የቦክስ ስፖርት ቡድን ባለፉት 4 ዓመታት በተለያየ እድሜ እርከንና ክብደት በርካታ አሰልጣኞችን ይዞ እየሰራ ይገኛል። የቦክስ ቡድኑ ምንም እንኳ በተሳተፈባቸው ውድድሮች ውጤታማ ቢሆንም በቂ ውድድር መድረክ እያገኙ አለመሆኑን የቡድኑ አባላት ተናግረዋል። ቡጤኞቹ ክለብ እንዲቋቋምላቸውም ጠይቀዋል። ስለሽ ተሾመ በቀደሙት ጊዜያት ደሴ ከተማ ትታወቅባቸው ከነበሩ ስፖርቶች መካከል የቦክስ ስፖርት አንዱ ነው። አልተሰራበትም እንጂ አሁን ላይ በዚህ ስፖርት ትልቅ አቅም ካላቸው ቦታዎች ውስጥ ደሴ ከተማ አንዷ ነች። በከተማዋም በግለሰቦቹ የተቋቋመ የቦክስ ስፖርት ቡድን ይገኛል። ከ48 እስከ 72 ኪሎ ግራም ክብደት 60 የቡጢ ስፖርተኞች በተለያየ እድሜ እርከን ስልጠናቸውን እየወሰዱ ነው።
ነዚህ ስፖርተኞችን ወደ ኋላ የሚጎትታቸው በርካታ መሰናክሎች ቢኖሩም ነገን ተስፋ በማድረግ ግን ሳይቋርጡ ለመምዳቸው እየሰሩ ነው። ተሳተፉበት ውድድር ላይ ግን ጥሩ ጥይት አራት ልጅ አምስት ልጅ ይላል ሁሉም ወርቅ ብር ይዘው ነው የሚመጡት። ጥሩ ጥይት አለ አሁንም እንደግለም አሁንም ሳንበታተን እነዚህ ልጆች ቢያዙ የተሻለ ጥይት እንደሚመጣ እንጠራጠርም። ተስፋ አለን ነገ የሆነ ነገር ይመጣል የሚል ሐሳብ አለኝ። እንደዛ ስለሆነ አሁንም ድረስ እየለፋን ነው። ከፈጣሪ ጋር ደግሞ እንለፋለን። ወደፊት ልጆች ላይ በጣም እየሰራን ነው። በተለያዩ ካታጎሪዎች በእድሜያቸው በ13 ዓመት በ15 እና በ17 ዓመት የደሴ ከተማ የቦክስ ስፖርት ቡድን በቅርቡ እንኳ በመላው አማራ ጨዋታዎች ተወዳድሮ ያሸነፈ ሲሆን በኢትዮጵያ የቦክስ ስፖርት ክለቦች ሻምፒዮናም በተሳተፈባቸው ውድድሮች ውጤታማ ሆኗል። ነገር ግን በበጀት ምክንያት በርካታ ውድድሮች እያለፋቸው መሆኑን ቡጥኞቹ ነግረውናል። እንደምታዩ ለብቻር ለማፍሰው ደም ለማፍሰው የምግ ታታትንትናለሁ ግን ይሄን ሁሉ እንትን ታደርገው ነገ እንደ ስቴጅ ይሆናል ነው። ዛሬ እዚህ ጋር ስታልፍ ነው ነገ እዛ ላይ የምታዩ። ውድድር ላይ ማንም እንትን የሚል ሲፈልጉ ባጀት የለም ይላሉ፣ ምንም ነገር የለም ይላሉ። ትሰራለህ በቃ ወደ ቤት ይላሉ። በቃ ምንም እንትን የለም። አሁን በዚህ ዓመት ሶስት ዙር ነበረ። አንደኛውን ዙር ብቻ ነው ያወዳደሩት። ሁለተኛውን ዙር በራሷ ናት ጌታቸው ጨርቆስ በራሱ ይዞን ሄደው፣ ግን ምንም እንትን የተባለ የለም። ውጤት መጥቷል። ውጤት ሲመጣ ማንም እንትን ይላል። ከስንት አንድ ባወዳደርናቸው ውድድር የተሻለ እንቅስቃሴ አይተናል። የበለጠ መሆን እንዳይችሉ የያዛቸው የውድድር እጥረትና ከተማ አስተዳደሩ የራሴ ብሎ ስፖርቱን ስላልያዘ ነው። አንድ ስፖርተኛ ስፖርት ሰርቶ ውድድር መወዳደር ግዴታው ነው። ያ ውድድር ሁልጊዜ በመስራት ላይ ማቋም የምትመለካት ያስችልበት ውድድር ማቋም መተለካ ያሰልጣኙ ተጫዋቹን ጥንካሬ የሚታየው በውድድር ላይ ነው። እና የተመሰራለ ውድድር ለመክሰል ሲባል ብር የለም ነበር። ፋሲል፣ ድሬዳዋ፣ ኦሜድላና አዲስ አበባ ፖሊስን የመሳሰሉ የስፖርት ክለቦች የቦክስ ስፖርት ክለብን ጭምር በመያዝ ለሌሎቹ አርአያ የሚሆኑ ናቸው። ልክ እንደነዚህ ሁሉ በደሴ ከተማም የቦክስ ስፖርት ክለብ በማቋቋም ስፖርቱን ማጠናከር እንደሚገባ የደሴ ከተማ የቦክስ ስፖርት ቡድን አባላት ይናገራሉ። በቃ ክለብ ቢቋቋም ከማንም የተሻለ አሰልጣኝ አለን፣ ከማንም የተሻለ አቅም አለን። ጥሩ ተፎካካሪ መሆን እንችላለን። የዕለት እንጀራቸውን ለማሸነፍ የሸሹ ልጆች አሉ። ክለብ ቢቋቋምና በደሞዝ ትንሽም ቢሆን የላም መተኪያ እንኳን ቢደረግ ብዙ ልጆች ይመጣሉ። ክለብ ቢኖር ኖሮ የተለያዩ ውድድሮችን ይወዳደር እንችላለን። እርግጠኛ ሆኜ ነው ኦሎምፒክ ላይ የሚሳተፍ ልጅ ከዚህ ቤት እንደሚወጣ። ያ ተስፋ ስላለ ሁላችንም ጋር ከዚህ ቤት ደግሞ የሚወጣ ሰው እንዳለ እርግጠኛ ነኝ። ያ ነገር ግን አልተሰራበትም። የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ሰይዳ ራገው በ2016 ዓ ም ክለብ እንደሚቋቋምም አረጋግጠውልናል። ከወሎ ዩኒቨርሲቲም ጋር በጋራ ለመስራት ፕሮጀክት አስገብተናል። በመልካም ሁኔታ ነው እየሄደ ያለው። 2016 ላይ በተቻለ መጠን ቢያንስ እንደ ሌሎቹ እንደ ባህር ዳር ከተማ አስተዳደር እንደ ጎንደር ከተማ አስተዳደር ደሴ ከተማ ላይ በክለብ ደረጃ ያለን አንድ እግር ኳስ ብቻ ነው። የቦክስ ስፖርትና የካራቴን እንዲሁም የብስክሌትን ስፖርት ጨምረን ከፍ ብናደርገው የተሻለ ይሆናል ማለት ነው። ስለዚህ የደሴ ከተማ አስተዳደር ስፖርት ምክር ቤት የቦክስ ክለብ እንዲቋቋም ጠንክሮ ከባለድርሻ አካላት ጋር የሚሰራ መሆኑን በዚሁ ላረጋግጥ እወዳለሁ ማለት ነው። ስፖርተኞቹ በኦሎምፒክ መሳተፍ ጭምር ዋነኛ ዓላማቸው እንደሆነ ገልጸው ይህንንም ለማሳካት መንግስት ብቻ ሳይሆን የአካባቢው ማህበረሰብና ባለሀብቶችም እገዛ እንዲያደርጉላቸው ጠይቀዋል። 30ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በሁለተኛ ቀን ውሎ ዛሬ 3 ጨዋታዎችን ያስተናግዳል። በተመሳሳይ 9 ሰዓት ላይ ሐዋሳ ከተማ ከአርባ ምንጭ እንዲሁም ወልቂጤ ከአዳማ ከተማ ይጫወታሉ። ጨዋታው ለአርባ ምንጭና ለወልቂጤ በሊጉ ለመቆየት እጅግ አስፈላጊ በመሆኑ 3 ነጥቦችን ለማግኘት ይፋለማሉ። በእርግጥም ሁለቱ ክለቦች ከጠንካራዎቹ ሐዋሳና አዳማ ጋር ይገናኛሉ። በቀላሉ ነጥብ ለማግኘትም እንደሚቸገሩ ተጠብቋል። በሁለቱ የሚያሸንፍ ወልቂጤ ከሁለቱ የሚያሸንፍ ከሆነ በደረጃቸው መሰረት በሊጉ መቆየቱን ያረጋግጣል። አርባ ምንጭ ከተማ ደግሞ በፕሪሚየር ሊጉ ለመቆየት የእርሱን ማሸነፍ ብቻ በቂው አይደለም፣ የወልቂጤ መሸነፍ ወይም አቻ መውጣት ይጠብቃል። በውድድር ዓመቱ ጥሩ አጀማምር የነበረው ወልቂጤ ከተማ በሂደት በሜዳ ውስጥ ብቻ ሳይሆን ከሜዳ ውጭ በችግር ዓመቱን አሳልፏል። ካለፉት 3 የሊግ ጨዋታዎችም ማግኘት ከሚገባው 9 ነጥቦች ማሳካት የቻለው አንዱን ብቻ ነው። ሌላው ምሽት 12 ሰዓት ላይ መቻል ከወረደው ለገጣፎ ለገዳዴ ይጫወታል። በዚህ ጨዋታ ውጤት መቻል ካሸነፈ ደረጃውን ሊያሻሽል ከቻለ እንጂ የሚፈይድለት ሌላ ነገርም አይኖርም። ሀያ አራተኛው የአውሮፓ ከ21 ዓመት በታች እግር ኳስ ውድድር እየተ